Talak ye musica mishit. ሁለት ኮከብ ድምጻውያኖች ቀዳሜ አፕሪል 28 ቀን በስቶኮልም ከተማ እናንተ ለያዝናኑ ተሰጋጅተዋል ድምጻይ ጎሳይ ተስፋዬ ድምጻዊት ሃይማኖት ግርማ ደግሞ ኦ ማህሬ ትለናለች ድምጻውያኖች በተጨማሪ ዲጄ አሌክስ ካቴንስ እና ዲጄ ቶሚ ከስዊድን ለምሽቱ ተጨማሪ ድምቀት ይሰጡታል። የዝግጅቱ ቀን ቅዳሜ አፕሪል 28 ቀን ሰዓት ከ20 ሰዓት ጀምሮ አድራሻ ግሉበን ዱቭልቬ ቤኮ ሬስቶራንት ፓልም ፌልትስ ቬገን 1 አዘጋጅ ኩኩሻ